የዶክተር አብይ ዘመድ ባለ ከዘራው ኮሎኔል ሻምበል ያንድ ፎቶ ታሪክ ዛሬ ሚዲያዎች ችላሉት ያልተዘገበ ዝምድና ለነነግራችሁ ወደድን ህዋት የሰሜን እዝ ላይ ጥቃት ማድረሱን ተከትሎ በትግራይ የተካሄደ ባለው ዘመቻ ውስጥ ዶክተር አብይ ሆነኛ ዘመድ እንዳላቸው ብዙዎቻችን አናውቅም ይህንን ዝምድና የሚያረጋግጥ አንድ ፎቶግራፍ በማህበራዊ ሚዲያዎች ሲዘዋወር ነበር በርግጥ ጠቅላይ ሚኒስትር አብይና ጀነራል መኮንኖቹ በመቀሌ ከተማ ተሰብስበው ያደረጉትን ንግግር የሚያሳዩ እጅግ ብዙ ፎቶዎችና ቪዲዮዎችን ብናይ የዜና ጣቢያዎችን ካጨናነቁት ፌስቡክንና ትዊተርን ካጣበቡት ፎቶዎች ባንድ ውስጥ ይህን የዝምድና ታሪክ ጎልቶ ይታያል አሁን ፎቶግራፉ ዶክተር አብይ በፈገግታ ተሞልተው እጃቸውን በሳቅ ወደሚያያቸው ወደ ባለከዘራው ኮሎኔል ሻምበል በየነ ያገጅ ጢም ዘርግተው የሚያሳይ ነው ይህ ፎቶ ትልቅ ሚስጥር ይዟል ውድ ያሳሜዳ ታዳሚዎቻችን አብራችሁን ቆዩ ዶክተር አብይ ራሱን በመስታወት እያየ ነው ፊት ለፊቱ በፈገግታ የቆሙት ኮሎኔል ሻምበል ዘመዱ ናቸው መልካቸው አንድ ነው ጢማሙና ጠቆር ያሉት ኮሎኔል ልክ እንደ ዶክተር አብይ ለሀገርና ለመለያቸው ታምነው ዱር ያደሩ ወታደሮች ናቸው ወታደራዊ ማረጋቸው ተቀራራቢ ነው ባለከዘራው ኮሎኔል የ31ኛ ክፍለ ጦር ምክትል የኦፕሬሽን አዛዥ ነበሩ ዋና አዛዡ በደም የሚዛመዱትን ወታደሮች የተወሰኑ ሽሬ ድረስ ወስዶ ሲሰበሰብ የሆነ ነገር ሊፈጠር እንደሚችል አስበው ተዘጋጁ ካለቃቸው በላይ ታማኝነታቸውና ተገዥነታቸው ለሀገራቸውና ለህዝባቸው ነበር እናም ከውስጥ ሆነው ስራቸውን ጀመሩ ዶክተር አብይ ኮሎኔሉን ሳይ የሚታወሱት የቀድሞ አለቆቹ ናቸው የዘር ሐረግ እየሳቡ ሀገር እግር ከወርች ያሰሩት ጎጠኞች በወንጀልና በንብረት ምዝበራ የሰከሩ የቀድሞ አምባገነን አለቆቹ እሱም ልክ እንደ ኮሎኔሉ ቀድሞ ነው ክፋታቸው የገባው ከውስጥ ሆኖ ስራ ጀመረ ባለከዘራው ኮሎኔል በመከላከያ ላይ ጥቃት ሲፈጸም አለቃቸው የክፍለ ጦር አዛዥ ሀገሩን ከድቶ የወንበዴውን የህወሓት ቡድን ተቀላቀለ ልክ ዶክተር አብይ ስልጣን ከመጨበጡ የቀድሞ አለቆቹ ስራቸውን አውቀው መቀሌ አክሱም ሆቴል ሸሽተው እንደተደበቁት ኮሎኔሉ የመከላከል እርምጃ በመውሰድ ሌሎቹን የሰራዊት አባሎች አነቃቅተው ተሰለፉ በቅድሚያ ህወሓት ከሰራዊት ውስጥ ባሉት ታዛዦቹ የጀመረውን የካምፑን ከበባ አጠናቀው ሲወጡ ደግሞ የትግራይ ልዩ ኃይል ብሎ ያቃቀመው ሌላ ወረሪ ከውጭ ጠበቃቸው ዶክተር አብይ ስልጣን ከያዘ በኋላ የቀድሞ አለቆቹ የግጭትና የማፈናቀል ፈንጆቻቸውን በመላ ሀገሪቱ ለኩሰው ስራ እንዳይሰራ እንደተበተቡት ኦሮሚያን አማራን ሶማሌን ቤንሻንጉልን ሐረርን ደቡብን ጋምቤላን የግጭትና የጦርነት አውድማ ለማድረግ እንደዳከሩት አዲሱን መሪ ባሮጌ ችግሮቻቸው እንደጠመዱት ኮሎኔሉንም ተቀባበሏቸው እሳቸው ግን ወይ ፍንክች በወቅቱ እግራቸው ላይ በጥይት መመታታቸው እምብዛም ቁብ አልሰጡትም በዚያ ሁኔታ ላይ እያሉ ወደ ኤርትራ በማፈግፈግ በዚያ ከሚገኘውና በጁንታው ታጣቂ ጥቃት ደርሶበት ከሚገኘው ጦራቸው ጋር ተገናኙ ልክ አብይ ያለቆቹን የሴራ ገመድ ለመበጣጠስ የኢትዮ ኤርትራን የዘመናት ኩርፊያ በጣጥሶ በአስመራና በአዲስ አበባ ጎዳናዎች የፕሬዝዳንት ኢሳያስ አፈወርቂን እጅ ይዞ እንደተመላለሰው የሁለቱን ህዝቦች ታሪካዊ ወዳጅነት እንዳደሰው ኮሎኔሉም ዳግመኛ የኤርትራን ህዝብ ትክክለኛ ማንነት ተረድተው ወገኔ ወዳሉት ህዝብ አፈገፈጉ ጦሩን አደራጅተው በመመለስ ሽራሮ ሽሬ አዲ አደራይ አዲ ነብሪና በርካታ ቦታዎች በማስለቀቅ የህግ ማስከበር እርምጃቸውን በብቃት መወጣትም እንደቻሉት ዶክተር አብይም የኤርትራውን እርቅ መነሻ አድርጎ ምስራቅ አፍሪካን አስተሳስሮ ቀጠናዊ የበላይነቱን አስፍኖ ሀገራችን ላይ የተጠመዱና ጊዜ የሚጠብቁ ብዙ ፈንጆችን አመከነ ዶክተር አብይ ከባለ ከዘራው ኮሎኔል ሻምበል በላይ ጋር ሲሳሳቁ የሚያሳየው ፎቶግራፍ የሁለት ሰው ፎቶ እንዳይመስላችሁ
የአንድ ሰው ታሪክ በሁለት የተለያዩ ሁኔታዎች ውስጥ ሲገለጽ እንጂ። ባለከዘራው ኮሎኔል መከላከል ሲጀምሩ ቆስለዋል፣ ያነክሳሉ። ከታፋቸው የሚፈስ ደም እንደነበር በቅርበት የሚያውቋቸው ወታደሮች ይናገራሉ። ቆስሉን በኢየሱስ ቀኑ በጦር ሜዳ አካባቢ እየታከሙ ምርኩዝ ይዘው ግዳጃቸውን ተወጡ። አብይም ስራ የጀመረባት ኢትዮጵያ በእሾህ እየተከበበች አስነካሽና ቅልጥም ሰባሪ ጠላቶች ተሰበሰቡባት፣ ተስፋ ቆራጭ ቢገኝ ተስፋ የምታስቆርጥ ነበረች። በዘርና በሃይማኖት የምታነክስ፣ መሳሪያ በቀኝ እጅ የፓርቲ ፍቃድ በግራ ያዙ አወዛጋቢ ፖለቲከኞች፣ ገንዘብና ዝና አፍቃሪ አክቲቪስቶች፣ ዘረኛና ጨለምተኛ ሆዳም ጋዜጠኞች የወረሯት፣ የለውጥ ትርጉም ያልገባው መንጋ ሊናከስ ያሰፈሰፈባት አገር ነበረች። ዶክተር አብይ ብዙ ጊዜ ተወግቷል። ጓዶቹና የህልሙ ተጋሪዎችን በግፍ ሞት ተነጥቋል። የሚረዳው በማጣት ቆስሏል። ሰው በማጣት አንክሷል። ግን ተስፋ አልቆረጠም። እያነከሰ ተራምዶ ሀገር አራመደ እንጂ። ደሞ ኮሎኔሉ ኮስታራና ብርቱ ተፋላሚም ቢሆኑ ለወዳጆቻቸው የሚዘረጋ ሳቅ ከፊታቸው አይጠፋም። የካሃዲው ቡድን አመራር አባላት ለህግ ሲቀርቡ በተሻለ ህክምና በጥይት የተመታው እግራቸውን ሊታከሙ እንደሚችሉ የተናገሩት እንኳ በፈገግታ ታጅበው ነው። ዶክተር አብይም ልክ እንደሳቸው ለሀገር ጠላቶች የሚያስፈራ ፊትም ቢያሳይ ለወገኖቹ ኢትዮጵያውያን በችግር ሰዓት እንኳ ተስፋ ያለው ፈገግታ ያሳያል። ሀገር የለቅሶ ድንኳን ሳትሆን የተስፋ ፈገግታ ያላት እልፍኝ እንድትሆን ይጥራል። የገዛ እናቱና አባቱ እንኳ አርፈው በማግስቱ ስራ እየገባ በስራውና በፈገግታው ህይወት መቀጠሉን ተስፋ መኖሩን ያበስራል። ልክ እንደ ባለ ከዘራው ኮሎኔል ጀግናው የ31ኛ ክፍለ ጦር ምክትል መሪና ቆስሎ ለሳምንታት ደሙ እየተንጠባጠበ ጥይት በታፋው ገብቶ እየጠዘጠዘውና ቁስሉ እያመረቀዘ 700 ኪሎ ሜትር ያክል በእግሩ ተጉዞ ጦሩን እየመራ ድል አድርጎ መቀሌ ገባው ባለከዘራው ኮሎኔል ሻምበል በየነ የዶክተር አብይ ዘመድ ነው። የስጋ ሳይሆን የህልም የባህሪ የነፍስ ዘመዳቸው። ምናልባት ዶክተር አብይ ገጣሚም ነውና የኮሎኔሉን ጺም እየጠቆመ እንዲህ ገጥሞላቸው ይሆናል። አድምጠኝ ኮሎኔል፣ ወንድ የወንድ ተኩል ጊዜና አጋጣሚ ያደረጋት ስንኩል፣ ሀገሬና ያለው በከዘራህ በኩል። አሁን ግን እንሳቅ፣ የሳቀብን ያልቅስ፣ ሀገር ይራመዳል ወታደር ሲያነክስ። ይህንን ጺምህን ተላጨው ይልቅስ፣ ሰርግ ነው ዓለም፣ በል ጨፍር ተነሳ። ለወደድካት አገር ጥሎ ሻምጥተሃል የጠላት ሬሳ። ውድ የአሳም ሜዳ ታዳሚዎቻችን፣ ሳም ሜዳችንን ሰብስክራይብ በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።